ዮናስ ተፈራ ይባላል። የዚህ ያው ቅድሚያ ለሰባዊነት በሚል መረ አገራችን ላሉ የተለያዩ ቦታ ለተፈናቀሉ ወገኖቻችን የሚደረግ የንብረት ማሰባሰብ ላይ ነው ያለነው። እንግዲህ ይሄ የንብረት የሚቆሳቁስ ማሰባሰብ ቅድሚያ ለሰባዊነት በሚል ዋና መረህ ነው የተጀመረው። የተጀመረውም እንግዲህ ከባለፈው ሰኞ ወይም ከመጋቢት 16 እስከ 22 ነበር እንዲቆይ አቀደን የጀመርነው። ግን ሰዎችም ያው ከፕሮግራሙ እንትን እንዲራዘምላቸው ስለጠየቁ እስከዛሬው ቀን እስከ ማክሰኞ ድረስ እንግዲህ የማሰባሰብ ሂደቱ እንዲቀጥል አድርገናል። እስካሁን እንግዲህ በአጠቃላይ እስከ ትላንት ድረስ ካልኩሌት በተደረገ ፊገር ወደ 3.5 ሚሊዮን ብር የሚያወጡ ቁሳቁሶች ተሰብስበዋል። ዛሬ ግን ከተጨመሩ ቃዎች ጋር በሰራነው የመጨረሻ ሰዓት ላይም ስለመጣችሁ ወደ 4.4 ሚሊዮን ብር የሚያወጣ ወይም ተመን ያለው ቁሳቁስ ለነዚህ ወገኖች ተሰብስበዋል ማለት ነው። እኛ እንግዲህ ይህ ንብረት ማሰባሰብ ወይም ቁሳቁስ ማሰባሰብ ሲካሄድ ዋና አላማው ቀደም እንዳልኩ ቅድሚያ ለሰባዊነት በሚል ነው ወይም ሞቲቭ እሱ ነው። እንግዲህ በዚህ ስር እኛም የምንለው ምንድነው የተፈናቀሉ ወገኖቻችን እንግዲህ የሁላችንም ወገኖች ናቸው። የተፈናቀሉ ኢትዮጵያውያን ናቸው። ያፈናቀለውም ኢትዮጵያዊ ዜጋ ነው። ለዚህ ለነዚህ ዜጎችም በቅድሚያ ከማንም ቀድሞ መድረስ ያለበት ኢትዮጵያዊ ስለሆነ ከየትኛውም ቦታ ላይ የሚመጣው ማንኛውንም እርዳታ ተቀብለን በየቦታው ላሉ ለእንዲህ ለተጎዱና ለተፈናቀሉ ወገኖቻችን ነው። ለዚህ በተለያየ ቦታ እንግዲህ በጌዲዮም በባስኬቶም በተለያየ አካባቢም እንዲሁም እዚሁ ለገጣፉ ላሉ ወንድሞቻችንም ይሄ ነገር እንዲደርስ ነው። በእኛ በኩል ይሄንን ነገር ስንሰራ እንግዲህ ብቻችን አይደለም፣ የአዲስ አበባ መስተዳድር ድጋፍ ያደርግልናል። የሰራተኛና ማህበራዊ ጉዳይ ኮሚሽን የትራንስፖርት ወጪዎችን በመቻል ወይም ከተሰበሰበ በኋላ ወደ የቦታዎቹ በመላክ እንዲሁም ደግሞ የአደጋ ስጋትና አመራር ኮሚሽን እነሱም በእነሱ ቅና ስር ነው ይሄ ነገር በቮለንተሪ ወይም በበጎ አድራጎት ወጣቶች ስፔሻሊም ጉዞ አድዋ ተጓዦችና በኮረማሽ በሚባል ሌላ የጉዞ ማህበር አለ እዛው ስባሉ ወጣቶች እየተካሄደ ያለው ማለት ነው። ለዚህ ተደራሽነቱ ሁሉም ቦታ ወይም ኢትዮጵያ ውስጥ ላሉ ለተፈናቀሉ ወገኖች ከአንድ ቋት ወይም ከአደጋ ስጋትና አመራር ኮሚሽን ከአንድ ቋት ወይም ከማዕከላዊ ቦታ ወደዛ ይላካል ማለት ነው። እንግዲህ እኛ እዚህ አሁን የተፈናቃዮቹን ሁኔታ እንግዲህ በመንግስት ደረጃ በኮሚሽን ደረጃ ተወቃቅሮ የሚሰራ መስሪያ ቤት አለ። የአደጋ ስጋትና ወይም ክራይሲስ ወይም ሪስክ ማኔጅመንት የሚባል ቲም። ለዚህ እነሱ ያንን ነገር አናላይዝ አድርገው ይሄን ያህል የተፈናቀሉ ዜጎች በሀገሪቷ ውስጥ አለ የሚሉትን ዳታ ከወሰድን በኋላ እኛ ለከሌ ድረስ ለከሌ የሚድረስ የሚለውን ሞቲቭ ወይም ኢኒሼሽን አንወስድም። እኛ ኢትዮጵያዊ ወገን በየትኛውም ቦታ ተቸግሯልና ተፈናቅሏል በሚል ሞቲቭ ስር ንብረቱን እናሰባስባለን። ዛሬ ጠዋት እንዳረግነው ርክክቡን ከነሱ እናረጋለን። እነሱ እንግዲህ የትኛው ቮልነራብል ነው ወይም በጣም በተጎዳ ሁኔታ ውስጥ ነው ያለው የሚለውን ያው ቴክኒካል የሚሆነ እይታዎች ስለሚኖሩት እሱን ወስነው ያንን ነገር ወይም የማከፋፈል ሂደቱ በእነሱ በኩል ይካሄዳል እንጂ እኛ ይሄን ነገር ለዚህ አድርሱልን ወይም ለዚህኛው ቲም አድርሱልን የሚል አካሄድ አንጠቀም ማለት ነው። ለዚህ በአጠቃላይ በአንድ ቋት ይሄ ነገር ይሰበሰባል። አሁን እንዳልኩ ወደ 4.4 ሚሊዮን ብር የሚያወጣ ንብረት ተሰብስቧል። ይሄ ንብረት ለመንግስታዊ አካል ተረካቢ ይሆናል። ከዛ በኋላም እንግዲህ እነሱ ይሄንን ነገር በራሳቸው አናሊቲክ ሜቶድ የሰጡትን ደረጃ ወይም የትኛው መቅደም አለበት ምን ያህል ሬሾ መከፋፈል አለበት የሚለውን ያው ሙያዊ የሆነ ነገሩን ተከትለው እነሱ ለህዝቡ ያደርሳሉ የሚል እምነት ነው ያለን። መልካም። አክቹዋሊ አሁን ይሄ የንብረት ማሰባሰብ ሲደረግ ለሶስተኛ ጊዜው ነው በዚህ ቲም ውስጥ። በባለፈውም እንግዲህ ቡራዩ ላይም ለተፈናቀሉ ወገኖች ወይም ለተጎዱ ወገኖች ተደርጓል። ከዛም በኋላ በቤንሻንጉል ላይ ላጋጠሙ ግጭቶች ጊዜ የተፈጠሩ መፈናቀሎችን እነሱንም እንደዚሁ ለመርዳት ከፍተኛ የሆነ እርዳታ ከስድስት መኪና በላይ ተሰብስቦ ተልኳል። እንግዲህ በሶስተኛ ዙር ነው ማለት ነው። ለዚህ እኛ እንደ ቡድንና እንደ ማህበርም ሆነ እንግዲህ ያለው የቮለንተር አሶሲሽን ወይም ስብስብ የምናምነው ምንድን ነው እነዚህ እርዳታዎች መደረግ ያለባቸው ሁልጊዜ አደጋ ሲመጣ ወይም ሰዎች ሲፈናቀሉ ነው ብለን አናምንም። ለዚህ በቀጣይነት ሰው ማንኛውም ሰው ባለበት ቦታ ሆኖ በአካባቢ ያለውን የተቸገረው ወንድሙም ቢረዳ የተሻለ ሀገር የተሻለ እድገት ይኖረናል እንፈጥራለን በሚል እምነት ነው። ለዚህ ይሄ መጀመሪያም አይደለም። በቀጣይም እንግዲህ ችግሮች ሲኖሩ መድረሱ እንዳለ ሆኖ ከዛም ውጪ አስቸኳይ ወይም ኢሚዲየት ሜዥር የሚፈልጉ ቦታዎች ላይ ተገኝተን እነዚህ ነገሮች ለማድረግ ሙሉ ዝግጁ ነን ማለት ከሶስተኛ ዙር ነው ይሄ ነገር ሲረዳ። አሁን ማስተላለፍ የምንፈልገው መልእክት ምንድን ነው? የዚህ የበጎ አድራጎት ወይም የቮለንተሪ አንድን ነገር ማገልገል ወይም አንድን ኮዝ ተከትሎ መርዳት ብዙም የእኛ ሀገር ባህል አይደለም። ግን ወጣቱ አቅም አለው ስለሚሰራ ገንዘብ አለው እና ሀገሪቷም እንግዲህ ሪሶርስ አለን ስንል ህዝባችን ነው የምንለው። እነዚህን ነገሮች አንድ ላይ ጨምቀን ወይም አያይዘን ብናስኬዳቸው ትልቅ ቦታ መድረስ ይችላሉ ወይም አቅም አለው ብለን ስለምናምን ህብረተሰቡም እንግዲህ ትንሽ ነው ሳይል ማንኛውንም እርዳታ በአካባቢው ላለው የግድ በዚህ መምጣት አይጠበቅበትም፣ ግን በአካባቢው ላለው ማንኛውም የተቸገረ አካል ወይም የተቸገረ
ሰዎች ሲአይቢ ረዳ ከዛም ውጪ ቮለንተር ድርጊቶች እንግዲህ በመርዳት ብቻ ያሉ አከባቢያችን በማጽዳት ተሰባስበን ለምሳሌ ሰፈሮች ቦታ ሰፈር ላይ ወጣቶች በቀያቸው ተሰብስበው ያጸዱ እንደዚሁም የተለያየ ደን ማልማት ስራዎች ማድረግ ይቻላል የደም መለገስ ማድረግ ይቻላል ተማሪዎችን ተሰብስበው የማስጠናት ስራዎችን ማካሄድ ይቻላል የግድ አንድ መፈናቀል ወይ ችግር ሲመጣ ብቻ የሚያሰባስበን ሳይሆን ሰው በጣም ስሞል የሆነ ቮለንተር ግሩፕ በየሰፈሩ ወይ በየአከባቢው በመፍጠር የራሱ ንብረተሰብ የወጣበትን ያስተማረውን ያሳደገው ንብረተሰብ እንዲረዳ ነው ያው እኛም ምንመኘው አዎ እንግዲህ ይሄንን አስተያየታውን በግለሰብ ደረጃ በመልሰው የተሻለ ነው ለምን ፖለቲካዊ የሆነ እይታ ስለሆነ ወይም እንግዲህ አንድ ሰው ሊስማማበት ሌላው ማይስማማበት ስለሚሆን እኔ እንግዲህ በለውጥ ውስጥ በጣም መልካም ነገሮች አያለሁ እንደ ግለሰብ የራሴ ምናቅፋቸው ነገሮች ቢኖሩን ለዚህ ባለፈው አንድ አመት እንግዲህ ዛሬ አመት ጀምሮ የምናያቸው መሻሻሎች ጥሩ ነው ሀገራዊ ስሜት ለማሳደግ የሚደረጉ እንቅስቃሴዎች በጣም መልካም ናቸው ግን ከዚሁ ጋር ለጎን ደግሞ በተለያየ አካባቢ ያለው የጸጥታ ሁኔታ ተጠናክሮ የተሻለ ኢንቨስትመንት የኢኮኖሚ ሁኔታዎች ተመቻችተው ህዝቡም እንግዲህ ይሄ አሁን የምናያቸው ኢንተርናል ዲስፕሌስመንት ወይም የውስጥ ለውስጥ መፈናቀሉ ጠፍቶ የተሻለች ሀገር የተሻለች ኢትዮጵያ ትልቅ ሀገር ስለሆነን ትልቅ ኢትዮጵያ የማየት ህልም አለኝ እንደ ግለሰብና ባለፉት አንድ አመት የምናየው ለውጦች በጣም ምስጉን ነገሮች እናያለን በዛው ልክ ደግሞ መታረቅ ያለባቸው ወይ መስተካከል ያለባቸው ነገሮች አሉ የሚል ፐርሰናል የሆነ እይታ ነው ያለኝ ማለት ዋና የማሰባሰብ ሂደቱን የምናደርግበት ወይም እንደ ካምፔን ሚዲያ እየተጠቀምነው ያለ ነው የያሬድ ሹመት የሚል የፌስቡክ ፔጅ አለ ከ170,000 ሰው በላይ የሚከተለው ለዚህ እዛ ፔጅ ላይ እንደዚህ አይነት የማሰባሰብ ነገሮች ወይም ሌላም የቮለንተር ድሪ ስራዎች በሚንሰራ ሰዓት እዛ ላይ እንትንላለን ከዛ ውጪ ጉዞ አድዋ የሚል ፔጅ አለ ለስድስት አመታት እንግዲህ ወደ አድዋ የሚደረግ ጉዞም በዚሁ ማቀፍ ውስጥ ይካሄዳል ለዚህ በያሬድ ሹመቴ በሚለው ኦፊሻል ያሬድ ሹመቴ ፔጅ ላይ እነዚህ ነገሮች ቀድመን አናውን ስለምናረግ አሁንም ይሄም እንግዲህ ካምፔን እየተደረገ ያለው ላለፉት 9 ቀናት በዚሁ ፔጅ አማካይነት ነው እንግዲህ ይሄ ሁሉ ንብረት አሁን ቀድመ ያልኩ ወደ 4.4 ሚሊዮን ብር የሚገመን ንብረትም የመጣው በምንም አይነት ቅስቀሳለን በዚሁ ሶሻል ካምፔን ነው ለዚህ እዛ ላይ ፖስት ስለምናረግ ሰው ያንን ፔጅ በመከተል እነዚህን ስራዎች ሊያግዘን ይችላል ማለት ነው።